እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬ ተመልሼ በአዲስ ቪዲዮ መጥቻለሁ። በሜልስ ፓስቲ ቲቪ ዛሬ ይዤላችሁ የመጣሁት ቪዲዮ ከመጀመሪያ በፊት ስለምሰጡኝ ፍቅር በጣም አመስገን እፈልጋለሁ። ባለፈው በተለይ ፓርስሊ ቅጠል ምን እንደሆነ አላውቅም ካላችሁ ነገሩኝ ብዬ ነበረ። ብዙዎቻችሁ ድንብላል ቅጠል ነው ብላችሁኛል። ብዙዎቻችሁ ደግሞ የስጎ ቅጠል ነው ብላችሁኛል። ድንብላል ቅጠል አይደለም። የማቃለ ድንብላል ቅጠል ምን ማለት እንደሆነ ኮሪያንደር ሊቭ ነው የሚባለው። ግን የስጎ ቅጠል ያላችሁኝ ትክክል ናችሁ ሳትሆኑ አትቀርም። ምክንያቱም በጣም ብዙ ነው እንደዛ ብሎ ነገረኝ። ስለዚህ ከዚህ በኋላ በስጎ ቅጠል ያለን እንጠራለን ማለት ነው። ግን ሁላችሁ ጊዜያችሁን ሰጣችሁ ቪዲዮ ስለምትመለከቱልኝ ከልብ አመሰግናለሁ። ከመንስተታችሁኝ ከልብ አመሰግናለሁ። በዛ ምክንያት ታውቃላችሁ ፍቅራችሁ ነው በየሳምንቱ አዳዲስ ቪዲዮ እንድሰራ የሚያደርገኝ። ለዛም ደግሞ እዚህ አውሮፓ አካባቢ ወይም ከኢትዮጵያ ውጭ ያላችሁ ሰዎች ዊንተር ነው። በዊንተር ደግሞ ቁጭ ተብሎ ፊልም እየታየ ውጭ ብዙ የማይወጣበት ሰዓት ነው። ሻይ በቡና ከቤተሰብ ጋርም ጊዜያችን የምናጠፋበት ሰዓት ነው። ስለዚህም ለዛ እንግዲህ የትምህርት ቤት ትዝታችሁ የሆነው ኦልሞስት ሁላችንም ማለት እችላለሁ። በተለይ ኤሌመንተሪ አካባቢ ኤሌመንተሪ ያለን ፓስቲ ያልበላ ሰው የለም። በጣም ቀላል ነው የፓስቲ አሰራር። ምክንያቱም ጣፋጭ አሰራር ወይ መቼም ምሳሌ ብላችሁኛል። ስለዚህ እስቲ ቆይ ከቀላሉ ጀምሬ ልስራ ብዬ ዛሬ ፓስቲ አሰራር ይዤላችሁ መጥቻለሁ። አብራችሁኝ ሁኑ። በቅድሚያ እንግዲህ ለፓስቲ አሰራር የሚያስፈልጉን ግብአቶች እናያለን። እኔ ያዘጋጀሁት 3 እንቁላል ነው። ለ3 እንቁላል ወደ 300 ግራም የሚሆን ዱቄት አዘጋጅቻለሁ። እናንተ በምን አይነት ዱቄት ነው የምትሰሩት? በተፈተገ ነው ወይ ባልተፈተገ ነው ወይ ሽርክት ነው ዱቄታችሁ ወይ ሴላመ ነው የሚለውን አይታችሁ እያያችሁ ትጨምራላችሁ። 3 እንቁላል ነግሬያችኋለሁ። ወደ 300 ግራም የሚሆን ዱቄት አዘጋጅቻለሁ። ከዛ 1 የሾርባ ማንኪያ የሚሆን የተፈጨ ስኳር አዘጋጅቻለሁ። በመቀጠል 1 የሻይ ማንኪያ ቤኪንግ ፓውደር አዘጋጅቻለሁ። ግማሽ ሎሚ አለኝ ወይም 1 የሾርባ ማንኪያ የሎሚ ጭማቂ ጨምራለሁ። የሎሚ ውሃ ጨምራለሁ። ከዛ በመቀጠል እንግዲህ ሁላችሁም አዲስ የሆነውን 1 የሾርባ ማንኪያ የኢትዮጵያ አረቄ ጨምራለሁ። አይ ነው በጣም እንደሚያስቃችሁ ያበሻ አረቄ ስል ግን ለምን እንዴት እንደምጨምር በሂደቱ ላይ ነግራችኋለሁ፣ አሳያችኋለሁ። ይሄን ይመስላል እንግዲህ ስራውን እንጀምር። በመጀመሪያ የምንጨምረው እንግዲህ እንቁላላችንን ነው። ሁሉንም ግብአት አንድ ላይ ነው የምንጨምረው። ነገር ግን እንቁላላችንን እንደ ቲፕ ወይም እንደ ዘዴ አድርጌ የምነግራችሁ ነገር ምንድነው መሰላችሁ? እንቁላል ሁሌ ማንኛውም ነገር ላይ ሲጨምሩ በሌላ እቃ እንደዚህ አድርጋችሁ ማለት ነው ታያላችሁ። እንደዚህ አድርጋችሁ እያንዳንዱን በዚህ መልኩ ነው የምትጨምሩት ማለት ነው። ምክንያቱም እዛ ውስጥ የምንጨምር ከሆነ አንድ የሆነ የተበላሸ ወይ ማንፈልገው እንቁላል ካለ ሁሉንም ነገር ይዞብን የሚሄደው ማለት ነው። ሁሉ ጊዜ እንደዚህ አይነት ልምድ ይኖራችሁ። እንደዚህ አድርገን 3 እንቁላል ማለት ነው። አሁን እንቁላላችን ጨምረን በመቀጠል የምንጨምረው ምን መሰላችሁ? ግማሽ ሎሚ ወይም ደግሞ 1 የሾርባ ማንኪያ ሎሚ ማለት ነው። ክራንች እንዲሆን ያደርገዋል። እንዲህ ክሽ የሚለው ነገር የበለጠ እንዲሆን ያደርገዋል ማለት ነው። እንደዚህ ሎሚ እንጨምራለን። በመቀጠል 1 የሾርባ ማንኪያ የተፈጨ ስኳር፣ ምንም በጣም ቀላል ነው። 1 የሻይ ማንኪያ ቤኪንግ ፓውደር ታይቶላል። ቤኪንግ ፓውደሩ እንዲነፋ ነው የሚያደርገው። የተፈጨ ስኳሩ 1 የሾርባ ማንኪያ ያልኩበት ምክንያቱም ፓስቲ ካስታወሳችሁ ስንበላው በጣም የሚጣፍጥ አይደለም። በጣም ደግሞ ባዶ የምንለው ነገር አለ። የሆነ ቤት እንዴት ነው እናቶች ምንምስ የሚሉት ነገር አለ። ስኳር በትንሹ ሲሆን ማለት ነው። እና እንደዛ እንዲልልን ነው የምንፈልገው። ምክንያቱም አላማችን የትምህርት ቤት የበላነውን አይነት ፓስቲ ማምጣት ነው ማለት ነው። እንቁላል የጨመርኩበት ምክንያት ይሄ እርግጥ ነው በኢትዮጵያ ባለው ወይ በትምህርት ቤት የበላነው ፓስቲ እንቁላል አይገባበትም። ነገር ግን በእኔ አሰራር ስቲል ቆንጆ ነው፣ ደረቅ ነው፣ ግን የሆነ ቅጭ የሚል ነገር አለው ፓስቲ ድሮ የበላ ነው ማለት ነው። ስለዚህ በእንቁላሉ ከገባበት ክሽ እያለ አፍ ላይ ለስላሳ የማይከብድ እንደዛ የሚሆን ነው። በመቀጠል ያበሻ አረቄ ያልኳችሁ፣ ያበሻ አረቄ የማታገኙ ከሆነ ኡዞ መጨመር ትችላላችሁ፣ ወይም ደግሞ ኢትዮጵያ በተለምዶ ነጭ አረቄ ተብሎ የሚጠራው እሱ መጨመር ትችላላችሁ ማለት ነው። እኔ ግን ያበሻ አረቄ ስላለኝ እሱን ጨምራለሁ ማለት ነው። እሱ የሚያገለግለው አንደኛ 1 የሾርባ ማንኪያ የጨመርኩት፣ አንደኛ ፓስቲያችን ቃና እንዲኖር ያደርገዋል። ሁለተኛ ነገር ደግሞ ክራንች እንዲሆን ያደርገዋል አረቄው ማለት ነው።
በዛ መንገድ ነው የምጨምረው። እዚህ ጋር እንደማሳሰቢያ የምናገረው ነገር ነው ምግብ ውስጥ ሆነ ጣፋጭ ውስጥ ሆነ የፈለጋችሁበት ቦታ ብትጨምሩ አልኮል እሳት ሲነካው አልኮሉ ይጠፋል ማለት ነው። ስለዚህ ህፃናት ሆነ ለምን ሆነ የፈለገው ሰው ማቅረብና መመገብ ይችላል ማለት ነው። ምክንያቱም አልኮልነቱን ያጣል ማለት ነው። ይሄ እንግዲህ ሁሉንም ነገር አንድ ላይ ጨምረናል። በመቀጠል የምናደርገው ነገር ቢሆን ምን መሰላችሁ? ዱቄታችንን እንደ አስፈላጊነቱ እንጨምራለን ማለት ነው። ነግሬያችኋለሁ የዱቄታችንን አይነት እናንተ ናችሁ የምታውቁት። ስለዚህ እንደዚህ እንጨምርና ቀስ እያለን እያየን እንጨምራለን ማለት ነው። በመጀመሪያ ተሻላለን ማሽን የሌላችሁ ሰዎች በእጃችሁ 10 ደቂቃ ያህል በእጃችሁ ተሸጣችኋላችሁ ማለት ነው። በማሽን የምታውቁ ሰዎች ግን ለ5 ደቂቃ ያህል ማብኳት ትችላላችሁ። በመጀመሪያ ደረጃ የምታረጉት ነገር ቢሆን በአንድ ወይም በአንድ ተኩል እንደዚህ አድርጋችሁ ዱቄቱ ከሌሎቹ ከፈሳሽ ግብአቶቹ ጋር እንዲላወስ እንዲዋሃድ ታደርጉታላችሁ። ከዛም በመቀጠል ጨመር እያደረጋችሁ ምክንያቱም ከመጀመሪያው በ5 ምናምን ታደርጋችሁ በ3 አገር ነው የሚያበላሸው። አይቶላለ ልክ እንደዚህ መጠምጠም ሲጀምር ይታያችኋል። እላው ላይ እንደዚህ እናቆማለን ማለት ነው። የሚቀጥለው ስራ የሚሆነው እንግዲህ ሊጣችንን በዚህ መልኩ ታይቶላለ አውጥተን እንደዚህ ሲሆን ማለት ነው። በጣም ጠንካራም አይደለም፣ በጣም ለስላሳ አይደለም። በእንደዚህ አይነት ፕላስቲክ ወይ በፈለጋችሁ አይነት ፕላስቲክ አድርጋችሁ እንደዚህ አድርጋችሁ እንደዚህ አድርጋችሁ አየር አውጥታችሁ እንደዚህ ዘግታችሁ ማለት ነው ፍሪጅ ውስጥ ትችላላችሁ። ምክንያቱም ይሄ የሚያገለግለው መዘጋቱ ያው አየር ካለው ስለሚደርቅ እንዳይደርቅ ነው። እንትን ስትሉ እንደው ስትዳምጡ በደንብ እንዲዘረጋ ያደርጋችኋል። ለ1 ሰዓት ያክል ወይም ለ1 ሰዓት ያክል እንደ ሰዓታችሁ እንዳላችሁ ሰዓት ማለት ነው ፍሪጅ ውስጥ ትከታላችሁ ማለት ነው። ከ1 ሰዓት በኋላ ካወጣችሁ በኋላ ሊጣችሁን ይታይቶላል። እንደዚህ በጣም ትንሽ ዱቄት መዳመጫችሁ ላይ ታደርጋላችሁ። ምክንያቱም ዱቄቱ ከበዛና ስንዳምጥ በጣም ብዙ ዱቄት ካለበት እንዳይነፋ ትጭኑ ያስቀረዋል ማለት ነው። የምትፈልጉትን ያህል እንዲትወስዳላችሁ እርግጠኛ መሆን አለባችሁ። ዱቄት እንዳለው እንትናችሁ እንደሚባለው ይሄ የምታስቀምጡት ሊጥ እንደዚህ ያጋችሁ መልሳችሁ እንዳይደርቅ እዚህ ተፈታላችሁ ማለት ነው። ላስቲክ ተፈታላችሁ ማለት ነው። ይሄን ያርጣችሁ እስከምትሰሩ ድረስ ማለት ነው። እርግጠኛ ሆኖ ይሄ ምን እንደሚባለው ይሄኛው እንጨት ወይ መዳመጫ ዱቄት በደንብ ምን ማለቱ መንካቱን ማለት ነው። ታይቷል እዚህ ደምቀላችሁ ማለት ነው። ከዛ ወደ መጥበስ ነው ማለት ነው የምንሄደው። ከዛም ዘይታችሁን እንግዲህ በመጥበሻ አርጋችሁ ወይ በምትጠብሱበት ዕቃ አርጋችሁ መለኮስ ነው መጣድ ነው። አይ ቲንክ ይሄኛው ፓርት ሁላችንም ቤታችን እንዴት ፓስቲ ብስኩት ምናምን ስንጠብስ የምናደርገው ነው። ዋናው ምን እንደጨመርኩኝ ነው። ግብአቶቹን እንደገና እነግራችኋለሁ። ወይም አሁን መናገር እችላለሁ። ሊጡ ሲቦካ አንድ የሾርባ ማንኪያ ስኳር፣ 3 እንቁላል፣ 300 ግራም የሚሆን እንደ ዱቄታችሁ አይነት ዱቄት፣ ቤኪንግ ፓውደር እና የአበሻ አረቄ ናቸው። ነግሬያችኋለሁ። ሎሚ አለ። የአበሻ አረቄ ካጣችሁ ምን ይባለው ኡዞ መጨመር ትችላላችሁ፣ ወይም በተለምዶ ነጭ አረቄ የሚባለው መጨመር ትችላላችሁ። እዚህ ጋር እንግዲህ እንደምታዩት ሊጦቹን ቆራርጬ አዘጋጅቻለሁ። በመጀመሪያ እስቲ እንደዚህ ኢትዮጵያ እንበላው የነበረው አይነት ቅርጽ እንጨምረና ትንሽ እሳቱ ምን ይባለው ዘይቱ በደንብ አልፈላም፣ ግን ምንም አይልም። ታይቶላል እንዴት እንደሚሆን እንዴት እንደሚነፋ። ይሄ እንግዲህ ዝርጉ ማለት ነው። ሁላችንም በየትምህርት ቤታችን በየሻይ ቤቱ
በየሱቁ በየገበያው ተሸጥልን የነበረው ፓስቲ ነው ማለት ነው። እንቁላሉ ይታያችኋል እንዲነፋ አድርጎታል እና በጣም እንዲህ ቅጭ የሚል ነገር የለውም። እንቁላል ሲገባበት አበክርሽምሽም ነው የሚለው ታያችኋል። በቃ ይሄንን እኔ ደግሞ ስበላኔ የናዝሬት ልጅ ነኝና አላቅም ሌላ ቦታ ካለ እንትን ብቻ አይደለም ፓስቲ ብቻ አይደለም ትዝ የሚላችሁ ትምህርት ቤት እያላችሁ መመንተፍ አለ፣ ጀላቲው፣ ይሄ ፓስቲ ጮርናቄ የሚባል አለ፣ ብዙ ነገር ሌላ እዚህ ደግሞ መጥቼ ከሀገር ከወጣ በኋላ ስጠይቅ ሌላ ሀገር ያሉ ልጆች የማያውቁት ወይም የአዲስ አበባ ልጅ እዛው ቅርብ ሆነን ማለት ነው የማያውቁት እኛ ጋር ቁርቁራ ምናምን ሁሉ የሚባል የሊፋ ቁርቁራ የሚባሉ ሁሉ ፍሩቶች ሁሉ ነበሩ እና እሱ ሁሉ እንዳስታውስ ነው የሚያደርገኝ። ታያችኋል እንዴት እንደነፋለን አያችሁ። በዚህ መልኩ ነፍቷል። እኔ ደግሞ እንደዚህ አድርጌ እሰራዋለሁ ብዙ ጊዜ እንደዚህ እዚህ ውስጥ እንደዚህ ጨምረውና ማለት ነው ሞር የተሻለ ዲዛይን እንዲኖረው ማለት ነው። ባላንስ እንዲያደርግ ሹካዬ እንትን አስደግፈዋለሁ እንደባለው ይሄ መጥበሻ አስደግፈዋለሁ እንዲህ በትንንሹ እንደዚህ እየጠቀለልኩኝ ማለት ነው። ተሽላለ እንደዚህ ያረኩኝ ሰራዋለሁ ማለት ነው። እናንተ በፈለጋችሁ ዲዛይን ፈልጉ፣ በሪባን የምትፈልጉት ያምራል ብላችሁ በምትሉት ነገር ሌላ ዲዛይን ደግሞ ላሳያችሁ። ይሄን በቀላሉ ታይቷል። እንደዚህ አድርጋችሁ እንደዚህ እንደመቋጠር አያችሁ። በጣም ጥብቅ አድርጋችሁ አቋጥሩት። ግን እኔ አሁን እንደዚህ ጠቅልዬ እየሰራሁት ነው። አይቻለ እንደዚህ ማለት ነው። ይሄ የኢትዮጵያ ስታይል ነው፣ በዝርጉ ማለት ነው። የሚጠቀለለውን አንድ ላሳያችሁ። እዩ እንደገና አሳያችኋለሁ። እዚህ ጋር እዛ ልክ አንደኛው ስቴፕ ሲል ማለት ነው። ልክ ሲነፋልኝ የሚቀጥለው ስቴፕ ታይቷል። ይከታተላችሁኝ። እዛ ልክ የሚቀጥለው ስቴፕ ሲነፋ እንደገና ሌላኛውን ስቴፕ ማለት ነው። እንደዚህ አያችሁ። እኛው ማለት ነው የቋጠርኩት ማለት ነው። ይሄም ቻት እንድትቀል ሆኖ በጣም ነው የሚያምረው። እንደዚህ በሪባንም ማድረግ ትችላላችሁ። ይታያችኋል። ይቀን ታሳይዋችሁ ማለት ነው። እንደዚህ አድርጋችሁ አያችሁ። ኬቶን እንደዚህ ያራግፋችሁ ትንሽ ይዘረጋል፣ ግን እስቲ ያምራል። ያችሁት ብዙ ዲዛይን ማድረግ ትችላላችሁ፣ እንደሙያችሁ እንደ ፍላጎታችሁ። ቅርጽ በጣም ደስ የሚለኝ እንደዚህ ክብ ሲሆን
ከዛ እንትን ላይ እንኳን ብታረጉት የሚባለው ከዛ ማር ታረጉበት ሌላ ነገር ታረጉበት እንዴ ክፍተት ውስጥ ማሩ ይዝና ስትበሉት ራሱ ባቅላባ ነው የሚለው። በዚህ መልኩ እንግዲህ ጠብሰን ጨርሰናል ፓስቲያችንን። የሚቀጥለው ስራ የሚሆነው እንዴት ነው የምናቀርበው እንዴት ነው የምንበላው የሚለው ነው። ይታያችኋል። በጣም ሊነፋው በጣም አሪፍ ሆኖ የበሰለልን ታያችኋል። እንደዚህ ነበር መሰለኝ ትርኢት የምንበላው ወይም በክቡ ማለት ነው። የሰማችሁ አላውቅም ከተሰማችሁ በጣም ክርሽምሽም ምን የሚለው በጣም አሪፍ ነው። በጣም ነው የምወደው እንትን ያለውን እንደባለው እንደዚህ ባዶውን እናንተ ከፈለጋችሁ ለስራ የምትፈልጉት ካላችሁ ወይም ለመሸጥ ለሬስቶራንታችሁ የምትፈልጉ ከሆነ የባህል ለማስመሰል ከፈለጋችሁ የባህል ሬስቶራንት ያላችሁ ማለት ነው በማር እንደዚህ አድርጋችሁ ይታያችኋል። እንደዚህ አድርጋችሁ ማቅረብ ትችላላችሁ። ለቤታችሁ እንደዚህ ወላ ትችላላችሁ። ይሄንን ከየጓደኞቻችሁ ጋር ከቤተሰቦቻችሁ ጋር ለምትፈልጉት ነገር እኔ እዚህ ጋር ዋልናት አዘጋጅቻለሁ። እናንተ ለውዝ ምንድን በተለምዶ ኦቸለኒ እየተባለኛ ልጆች ያለ ኦቸለኒ የምንለው ማለት ነው ለውዝ እሱን ማለት ትችላላችሁ። አሊያም ባዶን መመገብ ትችላላችሁ። የፈለጋችሁትን ወይም አልሞንድ የምትፈልጉትን ኢቭን ኮኮናት አርጋችሁ መጠቀም ትችላላችሁ። እንደዚህ አድርጌ አቅርቤዋለሁ። የሚቀጥለው ደግሞ ሞር ሞደርን ለማድረግ ከፈለጋችሁ እንደነገርኳችሁ ለሬስቶራንት ሊሆን ይችላል ዘመናዊ ሬስቶራንት እንደዚህ አድርጋችሁ ማቅረብ ትችላላችሁ። እዚህ ጋር ቾኮሌት ጋናዥን የሰራሁትኝ ከፈለጋችሁ ቾኮሌት ሙስ ወይም ካራሜል ሙስ አድርጋችሁ መስራት ትችላላችሁ። የፈለጋችሁትን በፓስተሪ ክሬም አድርጋችሁ መሙላት ውስጥ ትችላላችሁ። እንደፈለጋችሁ አድርጋችሁ ማለት ቅርጹን ቀይራችሁ ማለት ነው። እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ። ይሄንን እንደዚህ አቅርባችሁ ታይቷል። አያችሁት? ይሄ በቃ ለዊንተር መሆን ያለበት ነው። አሁን አሉ እምላችሁ በላይ በጣም የሚጣፍጠው እኔም እንደውም ብዙ ጊዜ ደስ የሚለኝ ባዶውን ሲሆን ነው። ባዶውን በልቼ ስላደኩ ነው መሰለኝ ኖር ባሌላው ባዶውን እንደዚሁ ነው። እናንተ በፈለጋችሁት እንደነገርኳችሁ አይነት መስራት ትችላላችሁ። ተረፈ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። ፎር ሞር ቪዲዮ ሰብስክራይብ አድርጉ ቻናሌ አዳዲስ ቪዲዮ ወደ እናንተ እንዲመጣ የደወል ምልክቱን ተጫኑ። ከወዳችሁት ሙያዬን ሼር ላይክ ማድረጋችሁን አትርሱ። ብዙ ሰብስክራይበር ፈልጋለሁ።